ሰላም እንዴት ናችሁ? አሁን የምናይ ስለ C# ዴት ታይም ፒከር ይሆናል ማለት ነው። ዴት ታይም ፒከር የሚያገለግለው ምንድነው? ዴቶችን ለመምረጥ ማለት ነው። ለምሳሌ የት ጋር ልናገኘው እንችላለን? የተመዘገብንበት ቀን ሊሆን ይችላል። የሆነ ነገር ሬጂስተር ስናደርግ ዴቱን ለነገሩ አውቶማቲካሊ እንትን ማለት ይችላል፣ ግን በርዝዴይ መውሰድ ትችላላችሁ። ለምሳሌ የሰው ልደት ሰውየው ነው የሚያስገባለት አይደል? ልክ እንደዛ ማለት ነው። ዘ ዴት ታይም ፒከር ኮንትሮልስ አሎውስ ዩ ቱ ዲስፕሌይ ኤንድ ኮሌክት ዴት ኤንድ ታይም ፍሮም ዘ ዩዘር ዊዝ ስፔሲፋይድ ፎርማት ማለት ነው። የተለያዩ አይነት ፎርማቶች አሉ። 4 አይነት ፎርማቶች አሉ። ሎንግ፣ ሾርት፣ ከስተም እና አንድ ደግሞ አለ እና ታይም የሚባል 4 አይነት ፎርማቶች አሉ። በዛ ዩዘሩ ማስመረጥ እንችላለን ማለት ነው በC#። አሁን ይሄ ፕሮግራም ምንድነው የሚያደርግ? ሰውየው ይመርጣል። የመረጠውን በተኑን በምትነኩበት ጊዜ ሴሌክት ዴት ኢዝ ብሎ ኮልን ካረገ በኋላ ዴቱን ዲስፕሌይ ያደርጋል ማለት ነው። ዘ ዴት ታይም ፒከር ኮንትሮልስ ሃዝ ቱ ፓርትስ ኤ ሌብል ዛት ዲስፕሌይስ ዘ ሴሌክትድ ዴት ኤንድ ኤ ፖፕ አፕ ካላንደር ዛት አሎውስ ዩዘርስ ቱ ሴሌክት ኤ ኒው ዳታ ማለት ነው። ሌብል ያለው ይሄኛውን ነው፣ የመረጣችሁትን የሚያሳያችሁ ነው ሌብሉ። ይሄ ደግሞ እችን በምትጫኑበት ጊዜ ልክ እንደ ኮምቦ ቦክስ ምልክት ያላትን ማለት ዳውን አሮ ማለት ነው። ያዘቀዘቀች አሮ የምትመስል ያው ቀንትኗ የላትም፣ እንጨቷ የላትም፣ ጫፏ ብቻ ፊት ለፊት ያለችው ጦሯ ብቻ ነው ያለች። እሷን በምትነኩበት ጊዜ ደግሞ ካላንደሩን ታገኛላችሁ ማለት ነው። ዘ ሞስት ኢምፖርታንት ፕሮፐርቲ ኦፍ ዘ ዴት ታይም ፒከር ኢዝ ዘ ቫሊዩ ፕሮፐርቲ ዊች ሆልድስ ዘ ሴሌክትድ ዴት ኤንድ ታይም። ቫሊዩ የሚለው ዴትና ታይሙ ነው የሚይዝልና አሁን ይሄ ዴት ታይም ቱዴይ ሲለው የዛሬውን ቀን ማለትም 12 AM ይልና እና አሁን ዛሬ ቀኑ ስንት ነው? ሳተርዴይ ጁላይ 4 2020 ካለ በኋላ በተጨማሪ ደግሞ ዴቱን ደግሞ ምን ይላል ማለት ነው? 9:53:46 ሳይሆን የሚለው ምንድነው የሚለው 12 AM ነው የሚለው። ምክንያቱም ጁላይ 4 የጀመረ መቼ ነው? 12 AM ላይ ስለሆነ ማለት ነው። ነገር ግን ናው ብለው ይሄን ግን እናየዋለን። ሌላ ነው የሚያሳየን። ዘ ቫልዩ ፕሮፐርቲ ኮንቴንስ ዘ ከረንት ዴት ኤንድ ታይም ዘ ኮንትሮል ኢዝ ሴት ቱ ዩ ካን ዩዝ ዘ ቴክስት ፕሮፐርቲ ኦር ዘ አፕሮፕሪየት ሜምበር ኦፍ ቫልዩ ቱ ጌት ዘ ዴት ኤንድ ታይም ቫልዩ። ዴት ታይም አይ ዴት አለ። ከዛ አይ ዴት ታይም ፒከሯን ቫልዩን ሰጠው ማለት ነው። ዴት ታይም የሚለው ልክ እንደ ዳታ ታይፕ ማለት ነው። እቺ ቫሪያብል ናት። ማለትም ምን አይነት ቫሪያብል ናት? ዴት ታይም የሆነች ናት። ለሷ ቫልዩን ሰጠው ማለት ነው። The control can display one of several styles depending on its property values. The values can be displayed in 4 formats which are set by format property: long, short, time and or custom። እያንዳንዱ ነው ያለን። ዴት ታይም ፒከር ዋን ፎርማት ስትመርጡ እንዴት አድርጋችሁ ነው የምትመርጡ? ዴት ታይም ፒከር ዋን ማለት እኛ ድራግና ድሮፕ አድርገን ዲዛይኑ ላይ የምናስቀምጠው ነው። ፎርማቱን ትሉና ዴት ታይም ፒከር ፎርማት ላችሁ ሾርት፣ ሎንግ ምናምን እያላችሁ እየቀያየራችሁ እንትን ማለት ትችላላችሁ ማለት ነው፣ መጠቀም ትችላላችሁ ማለት ነው። ዩካን ዩዝ ዘ ሜትድስ ላይ ኮንቨርት ቱ ዴት ታይም ስትሪንግ። ይሄ ደግሞ የስትሪንጉን እንትን ወደ ዴት ታይም ለመቀየር ከፈለግን ነው። ዴት ታይም ፓርስ ኤንድ ዴት ታይም ፓርስ ኤግዛክት ሜትድ ፎር ኮንቨርቲንግ ስትሪንግ ቤዝድ ዴት ቱ ኤ ሲስተም ዴት ታይም ኦብጀክት። ሃው ቱ ፋይንድ ዴት ዲፈረንስስ። ዘ ዴት ዲፈረንስ ሰብስትራክት ሜትድ ሜይ ቢ ዩዝድ ኢን ኦርደር ቱ ፋይንድ ዘ ዴት ታይም ዲፈረንስ ቢትዊን ቱ ኢንስታንስ ኦፍ ዘ ዴት ታይም ሜትድ። ሃው ቱ ሴት ዴት ታይም ኦብጀክት ቱ ነል። ባይ ዲፎልት ዴት ታይም ኢዝ ኖት nullable because it is a value type. Using the nullable operator, the following sharp program shows how to set and get the value of date time picker one control. እስኪ አሁን እቺን ኮድ እንያት። ይሄ ኮድ ምንድነው የሚያደርግ? እዚህ ጋር ዴት ታይም ፒከር መጀመሪያው ዲዛይኑ ላይ ማስቀመጥ አለበት። ፎርማቱን መረጣለት እዚህ ጋር። ከዛ እዚህ ጋር በተኑ ውስጥ ነው ኮዱን የጻፈው። ከዛ ዴት ታይም የሚል ቫሪያብል ፈጠረ። ከዛ ለሱ ዴት ታይም ቫልዩን ሰጠ። ከዛ በሜሴጅ ቦክስ ዲስፕሌይ ያደርጋል ማለት ነው። አሁን እኛ ይሄንን እንሞክራለን ማለት ነው። ስለዚህ ቪው ብለን ቱልቦክስ እንበልና ከዛ በኋላ ዴት ብለን ሰርች እናድርግ። ከዛ ዴት ታይም ፒከር የሚለውን ድራግ እና ድሮፕ እናድርግ እዚህ ጋር። ሌላ ደግሞ በተኑን ስነከው ዲስፕሌይ ስለሚያደርግልን የተመረጠውን እንትኑን ዳታውን ማለት ነው። ስለዚህ በስትሪንግ አድርጎ በተን ያስፈልገናል ማለት ነው። መጀመሪያ ኮዱን ምንጽፍ እዚህ ጋር ነው ዶዱ ጋር። እዚህ ጋር ምንጽፈው ኮድ ምን ይሆናል ማለት ነው? ፎርማቱን ነው የምንመርጥ እዚህ ጋር። ዴት በዲፎልት ምንድነው የሚሆን? የመጀመሪያው የተፈጠረው ዴት ታይም ፒከር ዋን ነው የሚባል። ስለዚህ ዴት ታይም ፒከር ዋን ትሉትና ከዛ ምን ትላላችሁ? ፎርማት። ከዛ በኋላ እዚህ ጋር ጽፉ ግን በካፒታል ነው ዴት ታይም ፒከር የምትሉት። ዴት ታይም ፒከር ፎርማት ትሉትና ከዛ በኋላ እዚህ ጋር ከስተም አለ። ከስተም የምንለው የዲፎልቱ መጀመሪያ እንየው። ዲፎልቱ ምን እንደሆነ እንይ። ዲፎልቱ እንደምታዩት ሳተርዴይ ጁላይ ነው የሚል ዲፎልቱ ማለት ነው። እሺ ከስተሙ ደግሞ እንየው። ከስተሙ ደግሞ እንትን ነው የሚል ይሄ በእንትኑ ብቻ በግሪጎሪያን ካላንደር ሆኖ እንትን ነው የሚሆን። ይሄ ሰንዴይ የሚለው የለም። እንዲሁም ደግሞ በጁላይ ፈንታ 7 ነው የሆነ ማለት ነው። ሌላ ደግሞ
ምን አለ ሾርትም ተመሳሳይ ነው ከከስተም ጋር መሰለኝ። ሾርት ከከስተም ጋር ተመሳሳይ ነው። እሺ ሎንግ ማለት ያው ዲፎልት ነው ማለት ነው። ሎንግ ዲፎልት ነው። በተናችን ብነካው ምን ስራ ይሰራም እንደምታዩት። ከዛ ደግሞ ታይም አለ። ታይም እንለው ደግሞ ሰዓቱን ብቻ ነው ዲስፕሌይ የሚያደርግልን ማለት ነው። አሁን ከረንት ታይሙ ስንት ነው? 9:57:34 AM ማለት ነው። ታይሙን እንትን ይላል ማለት ነው። እሺ አሁን ደግሞ ምን ያስፈልገናል? በተን ውስጥ ገብተን ኮድ እንጻፍ። የምንጽፈው ኮድ ምንድነው? በሜሴጅ ቦክስ ዲስፕሌይ ለማድረግ ማለት ነው። ዴት ታይም የሚል እንትን ተፈጥሮና ከዛ ስሙን ምን ትሉታላችሁ? አይዴት አልኩት። እናንተ የፈለጋችሁትን ማለት ትችላላችሁ። ከዛ አይዴትን ምን ልበለው? በሜሴጅ ቦክስ ፕሪንት ልናደርግ ነው። ሜሴጅ ቦክስ ዶት ሾ ብለን አይዴትን ዲስፕሌይ ልናደርግ ነው። ከዛ በፊት ግን ለአይዴት ቫልዩ መስጠት አለብን። እንዴት አድርገን ነው ቫልዩ የምንሰጥ? አይዴት እኩል ይሆናል ትሉትና ዴት ታይም ፒከር 1 ዶት ቫልዩ ትሉታላችሁ ማለት ነው። አሁን እዚህ ጋር ከዛ እዚህ ጋር አይዴትን ዲስፕሌይ ታደርጋላችሁ። እሺ አይዴት ዴት ታይም ፒከር ቫልዩ ቱ ስትሪንግ ወደ ስትሪንግ እንቀይረው። እሺ እዚህ ጋር ስህተት አለን እያለ ነው። አይ ስህተት የለንም። እዚህ ጋር ግን ዘ ሴሌክትድ ዴት ማለት አለብን እንዲያምር። ዘ ሴሌክትድ ዴት ማለት በደንብ ግልጽ እንዲሆንለት ለዩዘሩ ማለት ለተጠቃሚው። ከዛ እዚህ ጋር ፕላስ እንበልና ከዛ በኋላ ዲስፕሌይ እንትን ራን እናደርገዋለን ማለት ነው። አሁን ይሄን በምትጫኑበት ጊዜ ዘ ሴሌክትድ ዴት ብሎ የተመረጠውን ዴቱን እስከነ ታይሙ ዲስፕሌይ ያደርግላችኋል ማለት ነው። ሌላ ደግሞ አሁን ይሄ እንትኑን አሁን ይሄ በዲፎልት እንትኑ ነው አሁን ያለውን ነው። ነገር ግን ወደ እንትን መቀየር ትችላላችሁ፣ ወደ ቱዴይ መቀየር ትችላላችሁ። ማለትም ቱዴይ የጀመረበት ስንት ሰዓት ላይ ነው? 6 AM ላይ ማለት ነው በውጮች አቆጣጠር ማለት ነው። አሁን ይሄ ቱዴይ በምልበት ጊዜ የዴት ታይም ፒከር ቫልዩ ምን ይሆናል? 6 AM ነው የሚሆን። የእለቱ ቀን ይሆናል ጁላይ 4 ነው። ነገር ግን 12 AM ነው የሚሆን። ይኸው 12 AM ይሆናል ማለት ነው። ናው ካላችሁት ዲፎልት ነው። በዲፎልት የሚሰጠው እሱ ናው ነው። እዚህ ጋር አሁን ናው ብትሉት ይሄ ዲፎልት ነው። ተመሳሳይ ነው ከቅድሙ ጋር ማለት ነው። አንድ ነው ለውጥ ያለው። ይኸው 10 ከዚህ ያው የከረንት ታይሙን ነው የሚያሳየው ማለት ነው። ስለዚህ ስላዳመጣችሁኝ ከልብ አመሰግናለሁ። በሚቀጥለው ስለ ትሪቪዎች እናያለን ማለት ነው። ትሪቪው እንትን ላይ ልታውቁ ትችላላችሁ፣ ዳታ ስትራክቸር ላይ በዛ በሰፊው እናያለን ማለት ነው። ቪዲዮን ከወደዳችሁ ላይክ አድርጉት፣ ሼር አድርጉት፣ እንዲሁም ደግሞ ሰብስክራይብ ማድረጉ እንዳትረሱ። እንዲሁም የደውሉ ምልክት ተጫኑት፣ አዳዲስ ቪዲዮ ስለቅ እንዲያሳውቃችሁ። ሰላም